ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና ተከበራችሁ የዲሌ ቻናል ተከታታዮች፣ ዛሬ አንድ ቀልድ እጄላችሁ ቀርብ ያለው እስከ መጨረሻው ተከታተሉኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ታውቃለህ፣ ዛሬ ቀን የሰውየው ምግብ ሳያመጣ ብሎ በእናትህ ለምንድን ነው የማይመጣው? የሰው ጭንቅላት አይሰራም እንዴ? 24 ሰዓት ስራ ይለኛል፣ እኔ ደግሞ ሳልበላ ትኩሳት ነው ያመላልሰኛል። አስፋልት ወጥቶ ሲያወርደኝ ነው አለው። ቀድሞ እስካሁን አሜሪካ ደርሼ እዚህ መጣ ሶስት ወር ድረስ አልተሻለህም ማለት ነው? ኧረ አልተሻለኝም። ሰውየው የሚያሰራው ሰውየው ምን ሊበል በቃ ይህማ አደጋ አለ። እንዴት ነህ? አሁንማ ሆዴን ያመመኝ ነው። ወጣ ወረድ አለበት። አሁን ሐኪም ቤት የሚሄድ ነው እንዴ? ግሪክ ስላለ በግሪክ ለማይ አረ ቆይ ትንሽ ከለበላው ከበላ አንድ ሶስት ሳምንት እና አሁን ቀሮ ነው። አሁን ምግብ ነው የሚያስፈልገው። ምግብም ይመሙ አለብኝ። ሐኪም ቤት ወይ ምግብ ቦታ? አይ ቆይ ምግብ ሳይቀድም አይቀርም፣ ግን ዘግቶኛል። እሞካክራለሁ። ባሬ ማልባላ አይ ምንም ያሽወት ነገር የለም። እስኪ ቶሎ በር ምናምን ይምጣ። ይሄ ያለ ነገር በጠቅላላ ይዘና ካላፍስ ምናምን አመጣለሁ። አይ ቶሎ በር እስኪ ይጠጣል። በተላጃው ያስቀመጥኩን ነበር፣ አላገኘሁም ነው ማታ አምጥቼ ነበር እኮ። ኧረ ተው ሰውዬው እኮ አልመጣም ብሎ በተላጃው ነበር እኮ እዚህ ጋር ተደርሱ ብዬ ተላጃው አላገኘሁም። እኮ የነበረ ወቅት ጊዜ አለ ትኒን ማለት ቆይ እንዲህ ብቻ ሰው መሳያው ተቀነሱ ጀቀኑ አይስከከሙ በእናትህ ከልክሎኛል። አንተ ትቀልድብኛለህ። አይ رصيد كمنخفض فضلا استخدم بطاقه اعاده الشحن في اقرب وقت ممكن. اي رصيد القونه انت اي نور ሰላም አለይኩም። ሰላም ነው? አማና እንዴ ዳክ መሐመድ? አረ ቶሎ ቶሎ ልታወራ አረብኛ ሳይሻል አይቀርም። እንደው ሰውዬው እንዳይቆይ ወይ ነቀለ ዮም ቲጂ ትግደር ዋህ ነፈርተ አባን መራ መራ ማ ይግደር ወላ በጥም ወላ አንተ በአማርኛ አዋልቅ እኔ ለኔ ልተፋመኝ ልምበለው። አይዋ ይሄ ልጅ ያኔ ትንሽ እሞት ነበር። ይመችሃል ልትመጣ? አሁን ያለው ትምህርት ብያለሁ። ዞሮ በቃ ከስንት ደቂቃ በኋላ ግን ልትመችላ ነው።
ከሶስት ደቂቃ ሶስት ካላስ እኔ አስፋልት ድረስ ልምጣልክ። ባለፈው ያኔ ትምህርት ቤቱን አጠገብ ማለት ነው። ባለስንት ተሽከርካሪ የተኛው ይሻላል? አራት ጎማ ብቻ ልጁ ይዳል ዋይትም ከሆነ ይምጣ። ብቻ እንዳልሞት ዶቅዶቄና ሞቶ አያም ካለች ይምጣ ችግር። ለማንኛውም ቀልድ አይደለም ይሄ ልጅ በጣም አሞታል። ቶሎ ድረስ በስንት ደቂቃ እስባልት ድረስ ይድለ። ሰውዬው እኮ በግሩ ነው የሚመጣው የሚመስለው። አይቆያ መሰበኩን እንኳን በትክክል አልቻለም። ዚጋበት ዚጋ ብሩን በናት አይ ብሩን ቶሎ በል በአምስት ደቂቃ እስባልት ላይ ነን። እስባልት ለሰው የለም እስከ ሐኪም ቤት የሚያደርስንን ብር በማውራት ብቻ ጭቆ ጨረስከው። ዛሬ ቀን እኔ ታምሜ በሂሳብ ልትገለኝ ነው። ካላስ አሁን ማለት ነው እኔ አስፋልት ላይ ደርሼ እመጣለሁ። እስኪ ሂድ እስኪ ቶሎ ከመጣ ተመልሼ እመጣለሁ። እሺ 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 ማለት ነው። ቶሎ እመለሳለሁ ኢንሻአላህ። ኮ አይመጥ ኮ ባድ እንጃና ኮ አይ አይ ዛሬስ ሊጠጣ ነው እኔስ ላገባ ነው ዛሬስ ሊጠጣ ነው እኔስ ሊጠጣ ነው ወተትና ማንጎ ነው እኔስ ኮተሬት ነው እኔስ ሙሲ ሊጠጣ ነው ወተት ሊጠጣ ነው። ጊዜ ያለፈበት ከሆነ እንግዲህ ይገኛል እንጂ ሪቦኝ ነበረ። ማን ነው? ሄሎ ሰው ደርሷል፣ ግን ብቻ ያኔ ቤንዚን አልቆብኛል ብሎ ለቤንዚን ሻወር ልወስድበት ነው ወይስ እንዴት ነው? ልትሞክረው ነው? ማደንዘዣ ያስፈልጋል። ማደንዘዣ ያስፈልጋል። ቆይ ዛሬ ቅኔ ነው ልትገለኝ ነው? እስኪ ቅደምና አሁን ሲጠጣ ያመላለሰኝ ነው። እንደው ሙክር ትንሽ ልሙክር። ማደንዘዣ ያስፈልጋል። ቆይ ሀይ ቆይ አይ እኔ ደግሞ ያላተት ቀልዳለኝ በብላው አንተ ሽንኩርት አደረገኝ እንዲህ በእናትህ ቆይ እስኪ ቅዳለኝ ወተቱ ታማኙ ነብይ ተመሰከረ አበሻው መሪ ለህግ ያደረ እንደ የጅጋድ መሰለህ ዲያሩዘ ዲያሩዘ ታሪክ ያከበረው ንጉስ አባጫሊ ፍልኩብራው ፊየውም ላህዋሊ ሰውየው እንግዲህ ሄደዋል። እስላምስ መሰረታለን ከድምሩ ዛሬ ስልጠጣ ነው ስስ ይበላ ነው ዛሬ ስልጠጣ ነው ዘርዘሮን ከዓለማችን ሁሉ ታማኝ መሪ ጥሩ አስሃም እምኖ አብጀር ያነጃ ሽኩሩ ዛሬ ስልጠጣ ነው ዛሬ ስልጠጣ ነው ሲረቱ ማነው ፍልኩብራው ሻራት መቶ ዓመት በላይ በዘገሩ አረ ቆይ ቆይ እኔ ዝም ብለው ዛሬ ነገ ይሻላል እንደውም የተሻለኝ ቆይ ሳይሆን ቆይ ለነገ ይበለው እንደው ለነገ ይበለው መኪናው ስለማይደርስ ይመልሱት ደርሷል የመሻወር እንገብለዋለን ከነገ ወንድ ላይ አሰባስበን ገብለዋለን ይሄ ዛሬ ትንሽ የተሻለ ነው እርፍት እያገኘ ነው ብለው አስፋልት ብቻ አውጥቶ የሚያወርደኝ ባሳብ ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና ተከበራችሁ የዲሌ ቻናል ተከታታዮች ለዛሬ ያቀረብኩላችሁ ቀልድ ይሄን ይመስል ነበር። ካወደዳችሁት ላይክ፣ ሼር፣ ሰብስክራይብ አድርጉላችኋለሁ። ሁላችሁም እወዳችኋለሁ እና በተረፈው ዩቲዩብ ላይ ያላችሁ በኢሞ ሼር ብታደርጉት ደስ ይለኛል ማለት ነው እና ሁላችሁም እወዳችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።